በዚህ ሳምንት በቲክቶከሮች አኔ ቲክቶክ መጣቀም ሲጀምር ማንንም ኢትዮጵያውያን ነበርም ተወዳጁ ቲክቶከር ሰቢር ሰቢር የስሙ ተቃራኒ ነው ከየት የመጣ ባህሪ እንደሆነ አላውቅም ጓደኛሽን ንገሪኝና ማንዶሽን ንገርሽ ኮሜንት ለመጻፍም ትንሽ ከበድላ በቃ ራስን አጥፋይላ ያባቱ ደብዳቤ ምክሬ መከረሷል አንተ ግን ፉገራ እንደሆነ ያስታውቃል አጠንካ አይደለ እየፈጠንኩ ነው እንዴ ሚስፓሩና መዶሻውን ይዞ ግድግዳ ላይ በግዜ እንደው በግዜ